እኛ ደግሞ ተሐድሶች አንድ ተሳካላችሁ የሚላችሁ ነገር ይሄ ካፈቀ ሰማንያ 3 አመት ምረት መንግስት ሲለወጥ እድሩን የተጠቀሙ መስሏቸው የተወሰኑ ጳጳሳት እቺን ሀገር ጥለውቆ በደሩ አሜሪካ ገቡ። ሰማንያ 6 አመት ምረት አሜሪካ ሜሪላንድ ግዛት ውስጥ ተሰበሰቡና የኢትዮጵያ ቤተክርስቲያን ሲኖዶስ አዲስ አበባ አይደለም ያለው አሜሪካ ነው። ሲኖዶሱም እኛ ነን አሉ። የኢትዮጵያ ቤተክርስቲያን ምንመራት እኛ እዚህ ከአሜሪካ ሆነን ነው አሉ። ሊጎሪ ወል ኮንትሮል ይሏት በምን አይታወቅ። ከዚያ ምንድን ያደረጉ ስርዓት ማሻሻል ጀመሩ። አንዱ የወሰኑት ውሳኔ ምን ነበር? አሜሪካ ተሰብስቦ ቅዳሴው ረዝሟልና ህዝቡ እየከበደው ነው። እኛ ብለናል እንዴ? እንደዚያ ብለን እናውቃለን? ቅዳሴው ረዝሞ ከበደን ብላችሁ ታውቃላችሁ? እንደው በኢትዮጵያ ውስጥ ከካህናት ጋር የሚጣለው እኮ ቅዳሴ ሲያጠርበት ምን አይነት ካህናችሁ ዛሬ አካልቦ አካልቦ እንደ ሀብታት ቅዳሴውን አሳጠሩት ነው እንጂ የሚለው አስረዘሙት ብሎ ያ ቅድም እኮ እንዲ አባት ነገሩ 24 ሰዓት የሚቆም ህዝብ እኮ ነው። እዚህ ፕሮግራም አስር ሰዓት አለ ስትባሉ እኮ ከሰባት ሰዓት ጀምራችሁ የመጣችሁ ምን አንኩ ናቸው። ህዝቡ ቅዳሴው ስለረዘመበት 15 ደቂቃ መሆን አለበት ነው ውስ ከበሮ ጽናጽን መቋሚያው ይቅርና ጊታርና ፒያኖ መግባት አለበት ነው ውስ 14 ቅዳሴ ይበዛል። ስለዚህ ሶስት ቅዳሴ ይበቃል። ቅዳሴ እዚህ፣ ቅዳሴ ሐዋርያት፣ ቅዳሴ ዲዮስቆሮስ ይበቃል ነው ውስ እኛ መቻል መች በዛብናል መች በዛብናል። እንዲያውም ቅዳሴ ማርያምን መቀደስ በአንድ ቀን አራት ቅዳሴ እንደመቀደስ ነው። እኛ መቻል ኢትዮጵያ ቤተክርስቲያን ውስጥ እኮ ቅዳሴ ማርያም ተተርጉሞ ተቀድሶ አልበቀም። ከዚያ ቀጠሉና ምን አሉ? አይ እኛ አዳዲስ ጳጳሳት ራሳችን ለአሜሪካ እንሾማለን ብለው ራሳቸው አሜሪካ ተቀምጠው ጳጳሳት ሾሙ። ይሄን የሰሩት ተሐድሶች ናቸው። ለምንድን ነው የኢትዮጵያ ቤተክርስቲያን እዛ መገንጠል የፈለጉት? እዚህ ያሉ አባቶች ስርዓት እናሻሽል፣ ዶግማ እናሻሽል፣ ቅዳሴ እናሻሽል፣ ማህሌት እናሻሽል፣ መጽሐፍ እናሻሽል ሲሉ እምቢ አሏት። እምቢ አሏት። ከፈለጋችሁ እናንተ ተሻሻሉ እንጂ ቤተክርስቲያን ተሻሻሉ። መለወጥ ከፈለጋችሁ ተለወጡ። እናንተ በመንፈስ ቅዱስ እናንተ ተለወጡ፣ በንስሐ እናንተ ተለወጡ፣ በስጋው ደግሞ እናንተ ተለወጡ እንጂ ቤተክርስቲያን አትለወጥም አሏት። ስለዚህ ድሮም ለውጥ ለውጥ የሚሸተው አሜሪካ ተቀምጠ እንደፈለግ እንለውጣለን ብሎ ይችን የተማሯት የእኛ ሀገር ተሐድሶች ከአርመን ነው። የአርመን ቤተክርስቲያንም እንዴት ሁለት ሶስት ነው የተከፈለ። ይሄን መከፈል ተጠቀሙና አሜሪካን ሀገር የነበሩት ሰዎች ሌላ የተገነጠለች ቤተክርስቲያን ሰሩ። በቅዱስ ሲኖዶስ የማትታዘዝ ራሷን ችላ። የሚገርማችሁ አሜሪካን ሀገር ገለልተኛ የሚባሉ አብያተ ክህነት አሉ። እነዚህ አብያተ ክህነት ጳጳስ የማይባርካቸው፣ ለቅዱስ ሲኖዶስ የማይታዘዙ፣ የቅዱስ ፓትርያርኩን ስም በቅዳሴ የማይጠሩ፣ የሀገረ ስብከቱ ሊቀ ጳጳስ ስም በቅዳሴ የማይጠሩ፣ በቦርድ ነው የሚመሩት። እኛ ሀገር በቦርድ የሚመራ ቤተክርስቲያን ሰምታችሁ ተቀመጡ። ካህኑ የቤተክርስቲያን አስተዳዳሪ አይሆንም። የቤተክርስቲያን አስተዳዳሪ የሚሆነው ምእመን ነው፣ ምእመን ነው። እንዲያውም እንደናንተ እዚህ ቁጭ ብሎ የተማረ ምእመን አይደለም የቤተክርስቲያን አስተዳዳሪ የሚሆነው። ምንም የማያውቅ ትናንትና የሀብታና ኢዲዩ የነበረ እንዲያውም ሚኒያፖሊስ ያሉ አንድ አባት ምን አሉኝ፣ አንዳንድ ቀን እነዚህ ምእመናን ምንም ስለ ቤተክርስቲያኒቱ ስለማያውቁ ቅዳሴ የረዘመ ሲመስላቸው በመቅደሱ ፊት ለፊት ይመጡና አሳጠሩት ይሆናል ነው አሳጠሩት። እንዲህ ብለው የሚያስቡ ሰዎች የሚመሯቸው ማለት ነው። በአንድ ወቅት ቦስተን የሚባል ከተማ ሴቶች መዘምራን የመዘምራን ልብስ ለብሰው መዝሙር ያቀርባሉ። የዚያ ቤተክርስቲያን አስተዳዳሪ የቦርዱ ሊቀመንበር ምእመን ነው፣ ምንም አያውቅ ምእመን። ታዲያ ምን አለ፣ ዘምረው ሲጨርሱ ተነስቶ ደግሞ ያው ነጠላ እኮ ያደረጉ ኮትና ሱሪ ለብሰው ነው የሚመጡት፣ ዛሬ እነዚህ ሴቶች እንደዘመሩት ሁሉ ነገ ደግሞ እንዲቀድሱ እናደርጋለን አለ። ለእሱ እድገት መስጠቱ እንዲህ ብለው የሚያስቡ ሰዎች ነው። ይሄ የተሐድሶዎቹ ውጤት ነው። ልክ ይሄን አይነት መንፈስ ዛሬ ዱባይ ላይ አለ። እዚች ቤተክርስቲያን ለፍተው ለፍተው ህዝቡን መገንጠል ቢችሉ ከቤተክርስቲያን አውደ ምሕረት አውጥተው አዳራሽ ወስደው በአዳራሽ ማስጨፈርና ቤተክርስቲያን ሲመጣ ሙዳየ ምጽዋት ይጥላል፣ ሙዳየ ምጽዋት እንዳይጥል፣ ቤተክርስቲያን ሲመጣ ዝንቡን ይስማል፣ እንዳይስም፣ ቤተክርስቲያን ሲመጣ ካህናቱን ያገኛል፣ እንዳያገኝ፣ ቤተክርስቲያን ሲመጣ ወድቆ መሬት ይስማል፣ እንዳይስም ለማድረግ
የአዳራሽ ጉባኤ እናስጀምራለን ብለው ተነስተው እግዚአብሔር መንፈስ ቅዱስ ቤተክርስቲያን ስለሚጠብቅ የከለከላቸው ሰዎች ዱባይ ሄዱና የተገነጠለ ቤተክርስቲያን ሰሩ። ሁልጊዜ ዱባይ ጉባኤ ያሉ የሄዱት የኢትዮጵያ ቤተክርስቲያን ነው አይደለም? እንዳይመስላችሁ እዚያ ገለልተኛ የሆነ ጳጳስ ያልባረከው የቅዱስ ፓትርያርኩስን በቅዳሴ የማይነሳበት የኢትዮጵያ ቤተክርስቲያን የማታውቀው የተገነጠለ ቤተክርስቲያን ነው። የተገነጠለ ይሄ ታግሶቹ ሴራ ነው። ቤተክርስቲያኑ ማፈራረስ መለያ ለካርመን ላይ እንዳደረጉት ማለት ነው። ግን እግዚአብሔር የሲኦል ደጆች አይችሏትም ብሏልና ከአምስት ዓመት በፊት ምዕመናኑ ተነስተው ቤተክርስቲያናችን እንደዚህ ስትሆን ለምን ዝም እንላለን? አባቶቻችን ሲለያዩ ለምን ዝም እንላለን? ይሄማ ማስታረቅ አለብን ብለው ከአርመን ፕሬዚዳንቱ ጀምሮ እስከ ታች ያለው ተንቀሳቅሶ ሶስቱን የተከፋፈሉ አባቶችን አንድ ቦታ አገናኝተው አስታርቀው ከኛም ቤተክርስቲያን አባቶች ተወክለው ሂደው ከዛሬ 5 ዓመት በፊት ተላይታ የነበረች የአርመን ቤተክርስቲያን እንደገና አንድ ሆነች። እዚያም ላይ የዲያብሎስ ሴራ ከሸፈ ማለት ነው። ሲከሽፍ ወዴት ሄደ? ግብጽ ገባ። ግብጽ ቤተክርስቲያን ከ60 ዓመት በፊት በእንግሊዝ ቅኝ ግዛት በነበረች ጊዜ ክርስቲያኖች ሁለት መከራ ነበረባቸው። አንዱ ግብጻዊ በመሆናቸው እንደ ቅኝ ተገዢ ግብር ይከፍላሉ። ሁለተኛው ክርስቲያኖች ተጨማሪ ግብር ይከፍላሉ። ክርስቲያን ለመሆን ተጨማሪ ግብር ይከፍላሉ። ጋር አገሪቱ የክርስቲያን አገር መሆኗ አቁሟልና ከዚያ በኋላ ምን ሆነ? አብዛኛዎቹ ካህናት ደሞዝ ስላጡ እንዲያውም በግብጽ የነበሩ ሱልጣኖች አንድ አዋጅ አውጀው ነበር። ያ አዋጅ ምንድነው? አንድ ካህን ከሆነ በበቅሎ መሄድ የለበትም፣ በጫማ ማድረግ የለበትም ይላል አዋጅ ወጥቶ። ብዙ መከራ ነው ያሳለፉት። እንደገና አንድ ካህን ከሆነ እዚያ ቦታ ላይ ከተለያዩ ቦታ ሰዎችን እያመጡ ማስተማር ጀመሩ። ገድሉ እኮ ችግር አለበት፣ ስንክሳሩ እኮ ችግር አለበት፣ ቅዳሴው እኮ ችግር አለበት፣ ጾሙ እኮ ችግር አለበት፣ ጸሎቱ እኮ ችግር አለበት። ይሄ ነበር የሚያስተምሯቸው። እነዚህ ሰዎች እውነት መሰላቸውና ከነሱ ከተማሩ በኋላ እንደገና ወደ ቤተክርስቲያኑ ገብተው በየጥጋጥጉ እየገቡ ይሄ እኮ ችግር አለበት ማለት ጀመሩ። በወቅቱ ትልቅ ችግር ተከስቶ ነበር። ግን የ66 አብዮት ፈነዳና እነሱም ሳይቀጥሉ ብዙዎቹም የፕሮቴስታንት አብያተ ክርስቲያናት ስለተዘጉ ቀዘቀዘ። በ83 ዓመተ ምህረት እንደገና መንግስት ሲቀየር የሃይማኖት ነጻነት ሲታወጅ ይሄን ተጠቅሞ እንደገና ተነሱ። ስለዚህ የቤተክርስቲያኒቱን ማሰልጠኛዎች፣ የቤተክርስቲያኒቱን ገዳማት፣ ሰንበት ትምህርት ቤቶችን ኢላማ አድርገው ተነሱ። ይሄን ታሪክ ስለምታውቁት በብዙ አልተረፈው። ግን አንድ ብዙዎቻችን ያልሰማነውን ታሪክ ልንገራችሁ። ቅድም እያቸዋል የኢትዮጵያ ቤተክርስቲያን የትምህርቷ መሰረት፣ የስርዓቷ መሰረት፣ የትውፊቷ መሰረት ገዳማት ናቸው። ገዳማቱን ለማጥፋት ሁለት ዘዴ ተጠቅመው ነበር። አንዱ ተመሳስለው መግባት፣ ለምሳሌ የሴት ገዳማት ውስጥ ወንዶቹ የሴት ቀሚስ ለብሰው መግባት፣ የወንድ ገዳማት ውስጥ ሴቶቹ የወንድ ልብስ ለብሰው መግባት። ከዚያ በኋላ አባቶችን ማሳሳትና የእነሱን ዜና በሚዲያ እንዲነገር አድርጎ ህዝቡ ካህን እንዲጠላ፣ መነኩሴ እንዲጠላ ማድረግ። እግዚአብሔር ይህን አልፈቀደላቸው። በጥቂት ገዳማት ውስጥ እንደገቡ ተያዙ፣ ለፖሊስ ተላልፎ ተሰጡ፣ አልቀጠሉበትም። ቀጥሎ ያደረጉት ምንድን ነው? ወደ ገዳማቱ ገብተው በገዳማት ውስጥ ያሉ የብራና መጻሕፍትን እየፋቁ የእነሱን ኑፋቄ መክተት። አንድ ሁለት ገዳማት ውስጥ ገቡ። አሁን መጽሐፎቹን እየፋቁ የኑፋቄ ትምህርታቸውን ሲከቱ መንፈስ ቅዱስ አወቀባቸው፣ ነቃባቸው። አባቶች ይህን ተከታትለው ሲይዟቸው ይህን አቆሙ። ከዚያ በኋላ ምን አደረጉ? የአብነት ትምህርት ቤቶች ውስጥ ሂደው ለአብነት ተማሪዎች ገንዘብ እንከፍላለን፣ ልብስ እንሰጣለን፣ መጽሐፍ እንሰጣለን ማለት ደግሞ ጀመሩ። አሁንም ይህም አልተሳካላቸው። መጨረሻ አሁን እናንተ የደረስንበትን ሌላውን ዘመቻ ጀመሩ። ምንድን ነው ያደረጉት?
የኛም ሰባኪያን የኛም ዘማሪያን እኛ አገልጋይ ናቸው ምንላቸው ሰዎች መጠቀም ጀመሩ። ይሄ ዘዴ ሁለት አይነት ዘዴ ነው። አንዱ ዘዴ ማስረሳት ነው። ማስረሳት ማለት እነዚህ ሰዎች ድንግል ማርያም አታማልድ ብለው አደባባይ ይናገሩ። ጾም አያስፈልግም ብለው አይናገሩ። ጸሎት አያስፈልግም ብለው አይናገሩ። ውዳሴ ማርያም አትድገሙ፣ ሰዓታት አትቁሙ፣ ማህሌት አትቁሙ አይሉ አይሉ። ግን በተቃራኒው ማህሌት ቁሙም አይሉ። አሁን ብዙ ምዕመናን የሚሸውሩት በዚህ ነው። መች ድንግል ማርያም አታማልድም እኮ አይሉ ይላሉ። ድንግል ማርያም ታማልዳለች እኮ አይሉ። እኛ እኮ ክፉ ሰው ወይም መናፍቅ የምንለው ድንግል ማርያም አታማልድም የሚለው ብቻ ያለ ታማልዳለች የማይለውንም ጭምር። ይሄ ማስረሳት። ስለ ጾም አያስተምሩ፣ ስለ ጸሎት አያስተምሩ፣ ስለ ጸሎት አይዘምሩ። እስቲ እንደው ቤታችሁ ስትገቡ ከአስር ዓመት በፊት የነበሩትን መዝሙሮች እና ከአስር ዓመት በኋላ የወጡትን መዝሙሮች አነጻጽሩ። ስለ ጸሎት፣ ስለ ጾም፣ ስለ ስግደት፣ ስለ ማህሌት፣ ስለ ሰዓታት፣ ስለ ቅዱሳን ሕይወት የሚዘምሩ መዝሙሮች እኮ እየጠፉ እኮ ነው። ጸልዩ የሚሉ ዳዊት ድገሙ የሚሉ ውዳሴ ማርያም ድገሙ የሚሉ ማህሌት ቁሙ የሚሉ ቅዳሴ ቀድሱ የሚሉ መዝሙሮች እየጠፉ ነው የመጡት። ለምን ነው እየጠፉ የመጡት? ማስረሳት። ብዙ በተለይ ወጣቱ ትውልድ እንዲረሳው ማድረግ፣ እነዚህን ነገሮች እንዲዘነጋ ማድረግ። ሁለተኛው ዘዴስ ምንድን ነው? ማቃለል። ማቃለል ማለት ምንድን ነው? ካህናት አባቶቻችን፣ መነኮሳት አባቶቻችን መስቀሉ፣ ገዳማዊ ህይወቱ፣ ቃል ኪዳኑን እየዘረጠጡ ማቃለል። በአንድ ወቅት ምን ሆነ መሰላችሁ? አንድ በጣም ትልቅ የሚባል ሰው ወደ ግሸን ማርያም ገዳም ጉዞ ተዘጋጅቶ አራት አምስት አውቶቡስ ህዝብ እየሄደ ሁላችሁም ጉዞ ተጓዦች እንደምታውቁት በአውቶቡስ ውስጥ በምንሄድበት ጊዜ መምህራን ያስተምራሉ፣ መዘምራን ይዘምራሉ። መምህራኑና መዘምራኑ ካስተማሩና ከተማሩ በኋላ ደግሞ ጥያቄና መልስ ደግሞ ይዘጋጃል። ህዝቡ ይሄን አጋጣሚ 450 ኪሎ ሜትር ነው የሚጓዘው፣ አጋጣሚውን ተጠቅሞ የማያውቀው ከመምህራኑ ይጠይቃል፣ ግራ የገባውን ከመምህራኑ ይማራል። እና አንዲት እናት አንድ ጥያቄ ጠየቁ። ግሸን ስንሄድ እግዚአብሔር አብ ቤተ ክርስቲያን ሴቶች አትግቡ ይባላል፣ ለምንድን ነው ብሎ ጠየቁ። ይሄ ሰው የማያውቀው ከሆነ አላውቀውም። እዚያው ግሸን ስትደርሱ ጤፉቱን የሚያነቡ አባቶች አሉ፣ ከእነሱ ተረዱ ማለት ይችላል። የሚያውቀው ከሆነ በትክክል ማስረዳት። እሱ ግን ያለው ምንድን ነበር? አይ እንግዲህ በአንድ ወቅት ከዛሬ 50 እና 60 ዓመት በፊት አንድ ደብተራ አትግቡ፣ ሰይጣን ከውስጥ ሰዎችን አስነሳ፣ ከውስጥ ሰዎችን አስነሳ። እኔ እንዲያውም ቢቻል ነው እንደው ይሄ ሁላችን መዝሙር ነው እያለ የምንዘምረው ለተወሰነ ዓመታት አቆመን ቅድም እኒ አባት እየዘመሩ የነበሩትን አይነት መዝሙሮች ብንሰማና ብንስተካከል እንዴት ጥሩ ነበር። አሁን የእኛ ጆሮና ልብ ገና ራሱ አልተስተካከለ፣ መዝሙሩን ከዘፈን መለየት የማንችልበት ደረጃ ላይ ደርሰን መዝሙሩን ከዘፈን መለየት ቋንቋው ሁሉ እኮ ተቀይሯል። ታስታውሳላችሁ ቅዱስ ጴጥሮስ እሳት ጋር እሳት ከምትሞቁት ሰዎች ሂዶ በተቀላቀለ ጊዜ ያቺ በቤተ መንግስቱ የነበረችው ሰራተኛ መጥታ ምን ነበር ያለችው? አንተ የዚያ የክርስቶስ የሚባለው ደቀ መዝሙር አይደለህምን ብላ ጠየቀችው። ኧረ አይደለሁም አለ። ለሁለተኛ ጊዜ ስትመጣ ምንድን ነው ያለችው? ነህ ንግግርህ ያስታውቅብሃል ያለ ንግግር ያስታውቃል። ንግግር የሐዋርያ ንግግር ነው፣ በንግግር ትታወቃለህ አለች። ዛሬ እኮ ንግግራችን ሁሉ ከፕሮቴስታንት በጭራሽ እኮ አይለይም። ወልድ ዋህድ ብሎ መናገር ነውር ሆኗል። ድንግል ማርያም እግዝእትነ ማርያም ብሎ መናገር እኮ ዛሬ ቀርቷል። ኢየሱስ ጌታ ነው ብለን እኛ ከምንናገርበት ዘመን እኮ አልፈናል። አንዳንዶቻችን እኛ ቤተክርስቲያን ኢየሱስ ጌታ ነው ተብሎ ስላልተሰበከ ወንጌል ያልተሰበከ ይመስለን ሰዎች አሉ። ቤተክርስቲያን እኮ ኢየሱስ ጌታ ነው ከማለት አልፋ ደረጃውን ተሻግራ አምላከ አማልክ ወእግዚእ አጋዕዝት ወንጉሠ ነገሥት እያለች እኮ ነው። የነገሥታት ንጉሥ ነው፣ የጌቶችም ጌታ ነው፣
ያ ማለት ግን አብላክ ነህ ይያለች እኮ ታዲያ ኢየሱስ ጌታ ነው ከማለትና የነገስታት ንጉስ ነው የጌቶችም ጌታ ነው ያ ማለት አምላክ ነህ ከማለት የትኛው ነው የሚበልጠው የትኛው ነው ወንጌሉ የትኛው ነው ወንጌሉ ውዳሴ ማርያም መድገም ወንጌል ያልተሰበከ የሚመስላቸው ሰዎች እኮ አሉ እንደው ቁጭ በሉና ጊዜ ካላችሁ ውዳሴ ማርያምን ገልጣችሁ በውዳሴ ማርያም ውስጥ ስለ ድንግል ማርያም የተነገረውና ስለ ኢየሱስ የተነገረው ብትመዘግቡት 63 በመቶ ውዳሴ ማርያም ስለ ኢየሱስ ክርስቶስ ነው የሚናገረው 63 በመቶ 37 በመቶ ብቻ ነው ስለ ድንግል ማርያም የሚናገረው ከመጀመሪያው ቁጥር ጀምሮ ፈቀደ እግዚአብሔር ዞር አዳም ብሎ እግዚአብሔር አዳምን ነፃ ያወጣው ዘንድ ወደደ ወደ ቀድሞ ቦታው ይመለሰው ዘንድ ወደደ ሳሊ ለነቅድስት ቆሎ ቢል ታዲያ ይሄ ስለ ኢየሱስ ክርስቶስ አይደል ያወራው ያንን ከይሲ ዲያብሎስ አሳታ ምንጥሽንና ጣርሽን አበዛብሻለሁ ብሎ ጌታ ምረገማል ከድንግል ማርያም ተወለደና ነፃ አደረጋ ሳሌ ለነቅድስት ቆሎ ቢል ይሄ ወንጌል አይደለም ወይ ከዚህ በላይ ወንጌል ምን ቢሆን ነው የምንፈልገው ምንም ቢሆን ነው የምንፈልገው አባቶቻችን ሊቃውንት አንድ የሚመስሉት ምሳሌ አለ ገበሬ ያሳደገውን በሬ ገበያ ይዞት ይወጣል ልኳንዳ ቤቶች ከገበያው ይገዙታል እነሱ ደግሞ ቄራይ ወስዱና አርደው አጎራርደው በየብልቱ በታናሽ በታላቅ በጎድን በምን ብለው ስጋ ቤት ይሰቁታል ባለሙያዎቹ ሴቶች ደግሞ ይሄና ከዚህ ቁረጥልኝ ብለው ቆርጠው ያመጡታል ከዚያ ወጥ ቤቶቹ ደግሞ በደም ክትፎ ክትፎ ነው ጥብሱን ጥብስ ነው ክክሉን ክክል ነው ዝርዝሩ ምንድነው ብለው ደግሞ ይሰሩታል እኛ ደግሞ ሂደን ብለዋል የበላ ነው በሬው ነው አይደለም ነው አይደለም ንገሩኝ በሬው ነው አንበላ ነው አሁን እኮ ፕሮቴስታንቶች እያሉ ነው ያሉ ታድሶች የሚሉ የለም በሬው እንደቆመ እየቆረጣችሁ ካልበላችሁ ስጋ እንደበላችሁ አይቆጠርም እኛ ደግሞ ተውን ክትፎውን እንብላበት እባካችሁ ጥብሱን እንብላበት እባካችሁ ክክሉን እንብላበት እባካችሁ ዝርዝሩን እንብላ ዝርዝር ብንለው ክትፎ ብንለው ክክል ብንለው ለብለብ ብንለው እሱ የበሬው ስጋ ነው ጌታ ለሐዋርያት ወንጌል መልእክት ብሎ አይደለም ያስተማረው ትምህርት አስተማረ በሬው ስጋ ሐዋርያት መልእክቱን መልእክት ራዩን ራይ ወንጌሉን ወንጌል ነው በብልት በብልት እንደልኳ እንዳይገጥሙ አስተማረ ሊቃውንት ደግሞ እንደ ባለሙያ ሴቶች ያንን ስጋ ወሰዱና ይሄ ምስጢራት ጋር ይሄ ምስጢራት ስላስ ይሄ ቅዳሴ ነው ይሄ መልክ ነው ይሄ ሰዓታት ነው ይሄ ድጓ ነው ብለው ደግሞ ጥብስ ቅቅል ክትፎ አድርጎ አቀረቡ እና እኛ ስጋ አልበላንም አልበላንም ድጓው ስጋ አይደለም ወንጌል አይደለም የበሬው ወንጌል አይደለም ምስጢራት ወለክሲያን ስንማር ወንጌል አይደለም ቅዳሴ ስንማር ወንጌል አይደለም ይሄ እኮ ነው አሁን ልንግባባ ያልቻለው ይሄ እኮ ነው ልንግባባ ያልቻለው አጣፍጠው ስላቀረቡት እኮ ሊቃውንት እንደ ባለሙያ ሴቶች ናቸው አጣፍጠው ስን ሰጥተው አቀረቡት እንዲሁን ይበላ ይችልማ እኔ አንድ በሬ እዚህ ጋር ቁሜ ብሉ ብላችሁ እኮ በሬውም ይወጋችሁ ካልሆነ በስተቀር ዞር ሰጥቶ እንዲበላ አድርገው ነው እኮ ያቀረቡት ጌታ እኮ ለሐዋርያት ሲያስተምር ማቴዎስ አንተ ወንጌል 28 ምዕራፍ አድርገን ድስፍ ሉቃስ ከ24 እንዳታል ማርቆስ 16 አርገው ጳውሎስ 16 መልእክት ጻፈ ዮሐንስ 5 ይበቃል ይሁዳ ደግሞ አንድ ግራፍ ይበቃል ያለ ቆር ለሚያስተማራ ትምህርት ያስተማራ እንደሚሆን አድርገው በልተው አስቀምጡት ነው ከነሱ በኋላ የመጡ ደግሞ ሊቃውን ተክሳስ ነው ምክር ነው ትምህርት ነው ቅኔ ነው መዝሙር ነው ብለው አስቀምጡት እስቲ ቅዳሴ ማርያምን አስተውሱት ሲምመና ቅዳሴ ማርያም ወንጌል አይደለም ካዳም ጀምሮ አይደል እየዘረዘረው እንዴት ድንግል ማርያም ለአዳም አንዴ እንደተገባላት በድንግል ማርያም በኩል ደግሞ እግዚአብሔር እንዴት እንደተወለደ ሚስተር ስላሴና ሚስተር ስጋዊ ልኩ ከቅዳሴ ማርያም በላይ የሚተረትለው እኮ የለም ሚስተር ስላሴና ሚስተር ስጋዊ አብ ሰዓት ነው ወልድ ሰዓት ነው መንፈስ ቅዱስ ሰዓት ነው አብ ጎህ ነው ወልድ ጎህ ነው መንፈስ ቅዱስ ጎህ ነው አብ ፀሐይ ነው መንፈስ ቅዱስ ፀሐይ ነው ወልድ ፀሐይ ነው አብ ሐሊም ነው ወልድ ሐሊም ነው መንፈስ ቅዱስ ሐሊም ነው እያለ ምስጢረ ስላሴ እንዲያውም ይሄን ምስጢር በሰማው ጊዜ ህሊናዬ በነፋስ ትከሻ ተጭኖ መሄድ ይወዳል እስኪል ድረስ
ከዚህ በላይ ወንጀል ምንድን ነው? እሺ ነገሩ ከዚህ በላይ ወንጀል ከዚህ በላይ ወንጀል ምን ይምጣ? ቤተክርስቲያን ከጉልላቷ ጀምሮ አይደለም ወይ ወንጀል የምታስተምረው? ምታዩት እኮ ነው። በቤተክርስቲያኑ ቃራ ላይ የሰጎን እንቁላል ይሰቀላል። ለምን የሰጎን እንቁላል ይሰቀላል? ሰጎን እንቁላሏን ከጣለች ጊዜ ጀምሮ አይኗን ተክላ እስኪፈለፈል ታየዋለች እንጂ ጥላው አትሄድም። ሰጎን የመንፈስ ቅዱስ ምሳሌ ናት። እንቁላሏ የእኛ ምሳሌ ነው። እኛ በጥምቀት ልጅነት ካገኘን ጀምሮ መንፈስ ቅዱስ በረዴት በቸረት አይለየንም። የሰጎንን እንቁላል አይኗ ከተከለከለበት ይበላሻል። እኛም መንፈስ ቅዱስ በረዴት በምረት አይኑን ካዞረብን በመንፈሳዊ ሕይወት እንበላሻለን። ይሄ ወንጌል አይደል? አይደለም። እናቶቻችን የምትለብሱት ቀሚስ ወንጌል አይደለም? ከፊቱ ከአንገቱ ጀምሮ እስከ ታላዩ ድረስ መስቀል ተጠልፎ ከኋላው ደግሞ ጥለት ተቀምጦ ማንም የሚወደኝ ቢኖር መስቀሌ ተደረስን አልሞትም ትላላችሁ? አልሞትም ትላላችሁ? ያለ ቅዱሳን ቤተክርስቲያን እንዴት ነው የምንናገርላት? እስቲ ሂዱና የይሁዳ መልእክት ቁጥር 3ን እስቲ አንብቡት። ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ትጋደሉ ዘንድ እየመከርኳችሁ እጽፍላችኋለሁ ይላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ ለቅዱሳን ነው ሃይማኖት የተሰጠችው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ነው የሚለው። ቅዱሳን የማይነሱባት ስማቸው የማይጠራባት ቤተ ክርስቲያን እንዴት ቤተ ክርስቲያን ትባላለች? ወንጌል ተዘራ፣ ቅዱሳንን አበቀለ። ወንጌል ተበተነ፣ ቅዱሳን ተሰበሰቡ። ወንጌል ተዘራ፣ ቅዱሳን ታጨዱ። ቅዱሳን እኮ የወንጌል ፍሬዎች ናቸው። ሐዋርያት በቃላቸው በግብራቸው ወንጌል አስተማሩ። ቅዱሳን የሐዋርያት የወንጌል ፍሬዎች ናቸው። ብዙዎች ስለ ቅዱሳን ስንናገር ሌላ ይመስላቸዋል። እኔ እቤታችሁ ስትገቡ የምታነቡት አንድ ምሳሌ ልንገራችሁ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ከተጻፈ በኋላ የሐዋርያት ሥራ የሚመሰረታል። የሐዋርያት ሥራ ጌታችን ካረገ በኋላ ቅዱስ ጳውሎስ በ62 ዓመተ ምህረት በሮም እስከታሰረባት ሰዓት ድረስ የሚተርክ መጽሐፍ። ይሄ መጽሐፍ ጴጥሮስ እንዲህ ሆነ፣ ዮሐንስ እንዲህ ሆነ፣ ጴጥሮስና ዮሐንስ ታሰሩ፣ ጳውሎስና ሲላስ ታሰሩ፣ ጳውሎስ ተገረፈ፣ ጌታ ደግሞ ከግርፋቱ አዳነው፣ ጳውሎስ በመርከብ ሄደ፣ መርከቡ ሲሰበር እግዚአብሔር ከመከራ አዳነው፣ ጳውሎስን እፉኝት ነደፈው፣ እግዚአብሔር ግን ከእፉኝቷ መርዝ አዳነው። ቅዱስ ጳውሎስ እንዲህ ያለ መከራ ደረሰበት፣ በሃይማኖቱ ግን እንዲህ አድርጎ ድል አደረገው ነው የሚለው መጽሐፉ። ስሙ ራሱ የሐዋርያት ሥራ ነው የሚለው። ታዲያ ቅዱስ ሉቃስ የሐዋርያት ሥራን ሲጽፍ ወንጌል አልሰበከም? ጳውሎስ እንዲህ አደረገ፣ ጴጥሮስ እንዲህ አደረገ፣ ማቴዎስ እንዲህ አደረገ፣ ዮሐንስ እንዲህ አደረገ ስላለ ወንጌል አልተሰበከም? ስንክሳሩ ከዚህ ውጭ ምን አለ? ገብረ ተክለ ሃይማኖት ከዚህ ውጭ ምን አለ? ገብረ ገብረ መንፈስ ቅዱስ ከዚህ ውጭ ምን አለ? ደግሞስ በዮሐንስ 14:14 ላይ ጌታ ምንድን ነው ያላቸው ለሐዋርያት? በእኔ የሚያምን አለ እኔም አደርገውን ያደርጋል ከእኔም በላይ ያደርጋል እኮ ነው ያለው። በእኔ የሚያምን እኔም አደርገውን ያደርጋል ከእኔም በላይ ያደርጋል። አሁን ከጌታ በላይ የሚያደርግ ተገኝቶ ነው? አይገኝም። ግን እዚያ ድረስ ነው ስልጣን የሰጣቸው። እኔ በወንጌል ለአርአያነት ለምሳሌነት በአራቱ ወንጌላት ከተጻፉት ጌታ ያደረገው ብዙ ነገር አለ ይላል እኮ ዮሐንስ። ነገር ግን ለምክርና ለተግሳጽ የሚበቃችሁ ይህ ተጻፈ ይላል። በአራቱ ወንጌላት ከተጻፈው ታምራት በላይ ታደርጋላችሁ አለ። እውነትም ጌታ 5 ገበያ ህዝብ መገበ። ገድለ ዜና ማርቆስ ስታነቡ ደግሞ አባታችን አቡነ ዜና ማርቆስ 7000 ህዝብ መገቡ ይላል። ይሄ በተሰጣቸው ቃልኪዳን መሰረት ይሆነ። ታዲያ እንዴት ነው ስለ ገድል መናገር ወንጌል አለመስበክ የሚሆነው? ቅዳሴ ማርያምን መተርጎም ወንጌል አለመስበክ እንዴት ነው የሚሆነው? በመጽሐፍ ቅዱስ መጽሐፈ ሩት የሚባል የሩትን ታሪክ የሚተርክ መጽሐፍ አለ። በቤተ ክርስቲያናችን ደግሞ ገድለ ክርስቶስ ሠምራ የሚባል የክርስቶስ ሠምራን ታሪክ የሚተርክ አለ። በመጽሐፍ ቅዱስ መጽሐፍ አስቴር የሚባል አንዲት አስቴር የተባለች ሴት ያደረገችውን ከእግዚአብሔር ጸጋ ተቀብላ ያደረገችውን ታምር የሚናገር መጽሐፍ አለ።
በቤተክርስቲያናችን ደግሞ ገርላ አርሴማ የሚባል አርሴማ ያደረገችው ታማኝ ምናገር ደግሞ አለ። ምን ነው ነው በመጽሐፍ ቅዱስ መጽሐፈ ኢዮብ የሚባል ኢዮብ መከራ ገጥሞት መከራው እንዴት ከሰይጣን ጋር ተጋድሎ እግዚአብሔር መከራውን ድል እንዲነሳ የሰጠው ጸጋ እንደነሳ የሚናገር መጽሐፍ ደግሞ አለ። በመጽሐፍ ቅዱስ መዝሙረ ዳዊት የሚባል ዳዊት የተቀኘውን ቅኔ የመዘገበ መጽሐፍ አለ። በቤተክርስቲያናችን ደግሞ ድጓ የሚባል ያሬድ የዘመረውን ዝማሬ የመዘገበ መጽሐፍ አለ። በመጽሐፍ ቅዱስ ማሬ ማሬ ዘሶሎሞን የሚባል ከመዝሙር ሁሉ የሚበልጥ የሚል መዝሙር አለ። በቤተክርስቲያናችን ደግሞ አንቀጸ ብርሃን የሚባል ውዳሴ ማርያም የሚባል መልክአ መልክ የሚባል መዝሙር አለ። እኛ ምንድነው ነው ምን ያጠፋነው ተባለ? ምንድነው አሁን ያላደረግነው ነገር? ምንድነው ሆን ነው የሚፈለገው? ይሄ ሁሉ ታድሶች አምስቱን አብያተ ክርስቲያናት ለማጥፋት የወጠኑት ሴራ አካል። ስለዚህ ምመና አምስት ነገሮችን ልብ በሉ። በምንም መልኩ ከቤተክርስቲያን ወደምረት ወጥተን ወደ አዳራሽ አንይ። በምንም መልኩ ጥፋቱ ዛሬ አይደለም የሚታየው። ቅድም ብያቸዋለሁ፣ 1200 ዓመት የሞላው የፕሮቴስታንቶች ካቴድራል ዘዘመናት አባይ ፍሬም ያለበት ሲሆን ይሻለኛል። አባ ሕርያቆስ ቅዳሴ ማርያምን ጸልዮ ሁለት ሲኦል ከሆነ የገባው አባ ሕርያቆስ ከሌለበት መንግስተ ሰማያት አባ ሕርያቆስ ያለበት ሲኦል ይሻለኛል። ቅዱስ ያሬድ ስለ እመቤታችን አንቀጸ ብርሃን ደርሶ እሱን ደግሞ ሁለት ሲኦል ከሆነ ያለው ቅዱስ ያሬድ ከሌለበት መንግስተ ሰማያት ቅዱስ ያሬድ ያለበት ሲኦል ይሻለኛል። እንዴት እነዚህ አባቶች እነዚህ ሁሉ አባቶች ካልጸደቁ ለእኔ ለመጽደቄ ምንድን ነው ማረጋገጫ? ምን ነው ማረጋገጫ? አባ ሕርያቆስ ቅዳሴ ማርያም ደግሞ እውነት ካልጸደቀ፣ አባ ሕርያቆስ ቅዳሴ ማርያም እውነት ካልጸደቀ፣ አባቶቻችን መስቀሉን ተረባርበው አምጥተው ግሸን ላይ አስቀምጠው እውነት ካልጸደቁ፣ እነዚህ ሁሉ አባቶች ይህን ሁሉ ገዳማትን አጽን እውነት ካልጸደቁ፣ እኔ ታዲያ ከማን በተቀበልኩት ወንጌል ነው እንዴ? ኧረ ጎበዝ፣ እስቲ አንድ ጥያቄ ጠይቃችሁ። ይህንና እናንተ የምናነበው መጽሐፍ ቅዱስ ከሰማይ ወርዶልን ነው እንዴ? ለእኔና ለእናንተ አባቶቻችን አይደል ያስረከቡ? እነዚህ አባቶቻችን ስህተት ናቸው ካል የተሳሳተ መጽሐፍ ቅዱስ ሲሆን እንዴ ይሰጡታል? በማን መጽሐፍ ቅዱስ ነው እነዚህ ዘመሮቻችን እያስተማሩን ያሉት? እነዚህ አባቶች ባቆዩት መጽሐፍ ቅዱስ አይደል እንዴ? ይኸው አሁን እኮ በቅርቡ እኮ ተገኘ አይደለ? አባ ገሪማ ገዳም አድዋ ውስጥ በዓለም ላይ ጥንታዊው መጽሐፍ ቅዱስ ተብሎ አባ ገሪማ የጻፉት ወንጌል እኮ ተገኘ እኮ። ወንጌል አልተሰበከላችሁም ስንባል እኮ በዓለም ላይ ጥንታዊው እጅ ያለው እኮ ኢትዮጵያ ነው። እንታቃላችሁ እነዚህ አባቶች ብራና ጽፎ ያኔ እንኳን የዛሬ 1400 ዓመት በፊት ወንጌል የጻፉት አባቶቻችን እንዴት ነው ወንጌል አልገባችሁም የሚባሉ? ይሄ እኮ ማጥፋት እኮ ነው። ይሄ መሰረትን መናድ እኮ ነው። ስለዚህ በምንም መልኩ አባቶቻችን ከሄዱባት መንገድ ዝንፍ አለ። በምንም መልኩ ሳታፍሩ ቆማለን፣ ማህሌቱን አብረናቸውን ቆማለን፣ ቅዳሴ ማርያሙን እንደግማለን፣ የተሳለሙትን እንሳለማለን፣ የጠጡትን እንጠጣለን፣ የበሉትን እንበላለን። ከዚያ የገቡበት እንገባለን አይደለ? እውነታችን ነው። ሶስተኛ መምህሮቻችሁን ለዩ። ቅድም ተነግሯል። አማኝና ቲፎዞ ይለያያሉ። ድጋፍና ማመን ይለያያሉ። አምስት ገበያ ህዝብ ጌታን ተከተለ። መጨረሻ የጸኑት 120 ናቸው። ከ120ው አንዱ ተጠንሶ ይሁዳ 119 ይቀሩ። የተጠሩት ብዙዎች ናቸው። የተመረጡትን ጥቂቶች ናቸው። ሃይማኖት በሞብ አይደለም፣ በሆታ አይደለም፣ በማስተዋል ጉዟችን በማስተዋል መሆን አለበት። በማስተዋል ነው። አባ ሕርያቆስ በቅዳሴ ማርያም ላይ አጥንቶ የነገረን አንድ ትልቅ ምስጢር አለ። ስለ ምስጢረ ስጋው ደግሞ ከነገረን በኋላ ምንም ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ንጹሃን በሆኑ እጆቹ ህብስቱን አነሳ፣ ፈተተ፣ ባረከ፣ ይህ ስጋዬ ነው ብሉ ብሎ ሰጣቸው። ጽዋውንም አነሳ፣ ባረከ፣ ቀዳ፣ ይህ ደሜ ነው ብሎ ሰጣቸው። እነሱም ከስጋው በሉ ከደሙም ጠጡ ይልና እኛም ከነሱ ጋር አብረን በላን ጠጣን ይላል። አባ ሕርያቆስ የነበረው በአራተኛው ክፍለ ዘመን ነው። ጌታ ለሐዋርያት ስጋውና ደሙን የሰጠው በመጀመሪያው መቶ ክፍለ ዘመን ያውም በ34 ዓመተ ምህረት ላይ ነው።
እንዴት ለገይቶ ነው አብሮ የሚበላው አብሮ የሚጠጣው? አብረን በእናን ጠጣን ያሰኘው ሃይማኖቱ ነው። የአባ ሕርያቆስ ሃይማኖት የጴጥሮስ ሃይማኖት፣ የአባ ሕርያቆስ ሃይማኖት የጳውሎስ ሃይማኖት፣ የአባ ሕርያቆስ ሃይማኖት የማቴዎስ ሃይማኖት ስለሆነ የበሉትን ህብስት በላሁ፣ የጠጡትን ደም ጠጣሁ። እኔም እናንተም ከአባ ሕርያቆስ ጋር አብረን ካልበላን ካልጠጣን፣ ከቅዱስ ያሬድ ጋር አብረን ካልዘመርን፣ ከአባ ጊዮርጊስ ጋር ሰዓታት ካልቆምን ምንድን ነው ማረጋገጫችን? የእኔ ምስክሬ አባ ሕርያቆስ ነው። የእኔ ማስረጃዬ አባ ኤፍሬም ነው። የእኔ ማስረጃዬ ዮሐንስ አፈወርቅ ነው። እነሱን ማልጠራ በእነሱ መሰረት ላይ የማልመሰረት ከሆነ እኔ ማን ነኝ? ግምጽል ጌጥ ነኝ። ይህን መለየት አለባቸው። ይህን መለየት አለባቸው። ከተመሰረተው መሰረት አዲስ መሰረት የሚመሰረት የሚለው ይጠንቀቅ፣ ይጠንቀቅ። አራተኛ የመጨረሻው ደግሞ እናንተን አይደለም የሚመለከተው፣ እኛን አገልጋዮች የሚመለከተው። አባቶች ካህናትን ዝም አትበሉ ባካቸው። ወንጌሉ ያለው እናንተ ነው። ማስተማርም ያለባችሁ እኮ እናንተ ናቸው። እኛ እኮ ሰው ስለ ጠፋ ይሆናል እንጂ የቆም ነው። ማስተማር ያለባችሁ ካህናቱ ናቸው፣ ዲያቆናቱ ናቸው፣ መርጌቶቹ ናቸው፣ ሊቃውንቱ ናቸው። ዝም አትበሉ። እያላችሁ እንደሌላችሁ ስትሆኑ፣ እናንተ እያላችሁ ትልቁን ሀብት እያላችሁ ምንም ሀብት የሌለን ሰዎች ተነስተን ስንፎክር ዝም አትበሉ። አገልጋዮችም ደግሞ ለእውነት ስለ እውነት የምትቆሙበት ጊዜ አሁን ነው። ለሆዳችሁ ስትሉ፣ ካሴት ለመሸጥ ስንል፣ መጽሐፍ ለመሸጥ ስንል፣ ለስማችን ስንል፣ ለዝምድና ስንል፣ እንዲኖናለን ስንል፣ ሃይማኖታችንን አሳልፈን ብንሸጥ እግዚአብሔር ይፈራረደናል። አስቴር በንጉሱ ቤት በነበረች ጊዜ መርዶኪዮስ የህዝቡን ጥፋት ሰምቶ በመጣ ጊዜ ምንድን ነበር ያለ ታስታውሳላችሁ? በሶስት ቀን ውስጥ እስራኤል እንዲጠፉ አዋጅ ታውጆ በነበረ ጊዜ መርዶኪዮስ ለአስቴር መጣና ምን አላት? አስቴር፣ እግዚአብሔር አንቺ እዚህ ቤተ መንግስት ያስቀመጠሽ እንዲህ ላለው ችግር ቀን እንደሆነ ማን ያውቃል? እሺ ብትይ የሚገባሽን አድርጊ፣ እምቢ ብትይ ግን አለ እግዚአብሔር ለእስራኤል ማዳንን ከሌላ ስፍራ ያመጣል። አንቺና የአባትሽ ቤት ትጠፋለች። ህዝቡን ማዳም አይቀርም፣ እግዚአብሔር ግን አንቺን ያጠፋል። ዛሬ እሺ ብንል እኛ አገልጋዮች እግዚአብሔር በዚህ ዘመን ያስነሳ ለዚህ ሊሆን ይችላል። እምቢ ብንል ግን እኛ እንጠፋለን። እግዚአብሔር ግን ለዚህ ህዝብ ማዳንን ከሌላ ስፍራ ያመጣለታል። የሲኦል ልጆች እችሏት የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ወንድማችንን የአገልግሎት ዘመኑን ያርዝምልን። አሜን።